ስሜ ተስፋዬ አዳ እባላለሁ። የኦርቶፔዲክ ቴክኖሎጂስት ባለሙያ ነኝ። ረጅም አመት ሰርቻለሁ። ድርጅቱ ኩንቻሪ ኦርቶፔዲክ የሕክምና አቃዎችና የማማከር አገልግሎት ነው። ኦርቶፔዲክ ማለት አርቲፊሻል እግር፣ አርቲፊሻል እጅ፣ የወገብ ድጋፍ፣ የእግር ድጋፎች የሚሰሩበት ሞቢሊቲ ኤድ ደግሞ ምንድነው? ይሄ ክራንች ዊልቸሮችን፣ ከዘራዎችን ለሰው እንዳስፈላጊነቱ ምንሰጠበት ቦታዎች ነው። ከዛ ውጪ የማማከር አገልግሎት የሚሰጠበት ድርጅት ነው። የድጋፍ መሳሪያዎቹ ያው የሚሰሩት ብዙን ጊዜ ፕላስቲኩ ነው። ፕላስቲክ አለ፣ በአልሙኒየም እግሮች ላይ ደግሞ ከስፖንጅ አይነት ዘሮቹ የሚሰሩ ለእግር አመችነት የሆነ የጎማነት ባህሪ ያላቸው ነገሮች ከሱ አሉ እና ብዙዎቹ አብዛኞቹ እኛ ሀገር አሁን እየተሰሩ ያሉት ፕላስቲክ ምርቶችን ያማከሉ ናቸው። ስለዚህ ፕላስቲኩ ፖሊፕሮፕሊን ይባላል። ያ ፖሊፕሮፕሊኑ ለሰው ልጅ ሰውነት ተስማሚ የሆነ አለርጂክ ማያመጣ ማያሳክክ ተስማሚ የሆነ ማቴሪያል ነው። ይህን ወርልድ ሄልዝ ኦርጋናይዜሽኑ አረጋግጦት ለሰው ልጆች አካል ድጋፍ አርቲፊሻልም የሚሰራበት ማቴሪያል ነው ብሎናለሁ። ይህን እዚህ ላይ እናስራለን፣ ከላይ ያላችሁን እንበይዳለን፣ እናደርጋለን ማለት ነው። በቃ ሲታሰር እንደዚህ ነው ማለት ነው ብሎናል። ሲነቀል ይሄ እንደዚህ ነው። እነኚህ ጥቅማቸው ምንድነው? ሲራመድ ሰውየው ልክ ካልሆነ ወደ ውስጥ ወደ ውጪ ለማውጣት ብሎን በማውጣት በማላለት ነው በማድረግ ይሄን እንሰራለን ማለት ነው። ሰውየው ሲራመድ በውጪ በኩል የሚረግጥ ከሆነ ወደዛ ወደዚህ እናደርጋለን። ወደ ውስጥ ገብቶበት ከሆነ ዞር እናደርጋለን እና ከጤናማው እግር ጋር ያለውን እርምጃውን እና ላይ ያረማመድን። ስለዚህ እስኪ ለዛ ነው ቶሎ ማንጨርሰው ይሄን እግር አስማናስመስለው። ለምንድነው? ልምምድ ወቅት ላይ ያለውን ነገር እዚህ ላይ እናስተካክላለን። እዚህ ላይ ካስተካከልን በኋላ ሰውየው የተሻለው መጠጥሩ ይራመዳል ማለት ስናስብ በደንብ እናጥብቀን እናስራለን። ይሄ ይበየዳል እንዳይሰበር። ይሄን በደንብ ሪንፎርስ እናደርጋቸው ልብስ እናደርግና ልክ እግር አስመስለን እናለብሳለን ማለት ነው። ከለር ደግሞ ሁለት አይነት ከለር አለ። ሁለት አይነት ነው ለኢትዮጵያ፣ ቀላል አለ ሰውና ጠቆር ላለ ነው። ይሄ ጠቆር ላለ ሰው ከለር ይሄን የምንጠቀመው ማለት ነው። እግሮች አንድ የመጣው ሰው መጀመሪያ ሲመጣ ለአገልግሎት እንደሆነ ያው እናውቃለን። ለምን አገልግሎት እንደመጣ እንጠይቀዋለን። ከዛ አሰስመንት ይሰራል፣ ምርመራ እናደርጋለን። ምን አይነት ነው ጉዳቱ? ለዚህ አይነት ጉዳት ደግሞ ምን አይነት አካል ድጋፍ ወይ አርቲፊሻል ከሆነ አርቲፊሻል ምን አይነት ይሰራል? የአርቲፊሻል አይነቶች ደግሞ ምን አይነት ነው የሚሉን እናስመርጠዋለን። አሰስመንቱን ከሰራን በኋላ ከመረመር ነው ለአንድ ሰው ያንተ ጉዳት ከየ ነው፣ ለዚህ አይነት ጉዳት የሚያስፈልገው የዚህ አይነት ነው፣ ያኛው ደግሞ ደረጃ አንደኛው ደረጃ ይሄ ይባላል፣ ሁለተኛው ይሄ ነው፣ ሶስተኛው ይሄ ነው የሚለው እንነግረዋለን። ይመርጣል። ያን ከመረጠ በኋላ በጀሶ እግሩን ሳምፕሉን እንወስዳለን። እግሩን ጀሶን ለካና የእግሩን ሞልዱን እንወስዳለን። አንዳንድ ሜጀርመንቶች አሉ በሜትር እያንዳንዱን ቦታ ለክተን በጥንቃቄ አድርገን እንወስዳለን። ሞልዱን እንወስዳለን። ሞልዱን የወሰድነውን ከዚህ ከሴንቲሜትሩ ከወሰድነው ሜትር ጋር እያናበብን ሞዲፊኬሽኖች አሉ። ኮሬክሽን ካለው ኮሬክሽን፣ ኮሬክሽን ከሌለው ባለበት ቦታ እንዲቆይ ከሆነ እንዲቆይ፣ የተለያዩ ነገሮች አሉ እዛ ያው ትምህርቱ ላይ ያሉ ነገሮች አሉ እና እነሱን እናደርግና አገልግሎትን እንሰጠዋለን። ከዛን ስንጨርስ እንጠራዋለን። ይሄ የአንድ ቀን ፕሮሰስ አይደለም። ልኬቱን የአንድ ቀን የሚሆነው ለክተን ሞዲፊኬሽኑ ሁለት ቀን የሚፍች ሶስት ቀን የሚፍች ስንጨርስ ለሰውየው እንጠራዋለን። የመጣ ቀን ቼክ ፊቲንግ እንላለን። ቼክ መጀመሪያ ሙከራ እናደርጋለን። የሰራው ስራ ልክ ከሰውነቱ ጋር ተስማሚ ነው ወይ አይደለም የሚለውን 10 ደቂቃ 20 ደቂቃ ቁመን እናየዋለን። ከዛ በኋላ ያ ጥሩ መሆኑን ስናቅ ቁመቱን እናስተካክልና ለልምምድ እንቀጥረዋለን በንጋታ። ከዛ በኋላ መጥቶ ልምምድ ይለማመዳል ማለት ነው። ሲለማመድ የሚስተካከሉ ነገሮችን እያስተካከልን ወደ ፋይናላይዝድ እንሄዳለን። ልምምድ አንድ ቀን ይፈጃል፣ ሁለት ቀን፣ ሶስት ቀን፣ እስከ 10 እስከ 15 ቀን ሊለማመዱ ይችላሉ። እኚህ የጉዳቱ መጠንና እድሜ ማተር ያደርጋል። ስለዚህ በዛ ሁኔታ ሰውየው በቃኝ እስኪል ድረስ ከባለሙያዎች ጋር እንመካከርና በቂ ልምድ አግኝቷል ስንል እርምጃውን ማለት ነው። ጥሩ መራመድ ችሏል፣ ባላንስ መጠበቅ ችሏል ስንል ለሰውየው ኮስሞቲክቱን እንሰራና እናመሳሰላለን። ፊት የሚለማመዱበትና ፋይናላይዝ የሚደረገው አንድ አይደለም። ስለዚህ የሰውነቱን ቅርጽ በጠበቀ ሁኔታ ኮስሞቲክቱን እንሰራና እንሸኘዋለን። ሲጀምር መጀመሪያ ያው ሙያውን ያው እንድድል አግኝቼዋለሁ። ሙያችንም በጣም ጥቂት ባለሙያዎች ካሉት ሙያዎች ውስጥ ኦርቶፔዲክ ቴክኖሎጂስት ነው። እዚህም ብቻ ሳይሆን ኢትዮጵያ ውስጥ ብቻ ሳይሆን በዓለም ላይ የተለያዩ ቦታዎች ሰራ ስሰራ አርባ ምንጭ አካባቢ ሰርቻለሁ፣ ድሬዳዋ አካባቢ። ግን አዲስ አበባ ላይ መጥቼ የሰው ሰራሽ አካል ፒኦሲ እንለዋለን፣ የአሁኑ እዛ ሚኪሌላንድ ተሰርቶ ያለውን እዛ ሆኜ በምሰራ ሰዓት ኃላፊ ሆኜ እዛ አካባቢ ሰርቻለሁኝ። በምሰራ ሰዓት ላይ ብዙ የአካል ጉዳተኞች
እንዳሉና ወረፋ እንደማይደርሳቸው ከፍሎ ማሰራት እንደሚችሉ ግን አክሰሱን እንደማያገኙ ተረዳሁኝ። ከዛን ስረዳ ለምንድነው ለምን ጥገና አገልግሎት እኔ በውጪ ሰርቪስ ቅዳሜም ሳይሆን እሁድም ሳይሆን በተቻለ ሰዓት በማንኛውም ሰዓት ሰርቪሱን ለምን አልሰጠም ብዬ አየሁኝ። ለምን መጉላላታቸውን አየሁኝ። ከሩቅ ቦታ ይመጣሉ፣ ከሩቅ ሀገር ይመጣሉ። ግን ምንድነው አገልግሎቱን ለማግኘት ሁለት ቀን ሶስት ቀን ሊያዝብ ይችላሉ። የአምስት ደቂቃ የአስር ደቂቃውን ስራ ብዙ ሰው ስላለ ማለት ነው። ስለዚህ ያንን በግሌ ለምን አልሰራም? አንደኛ አክሰሱም ስላለ ባወጣም ከፍሎ ማሰራት የሚችል ሰው ካለ ለምን አልከፍተውም ብዬ ወደዚህ ብያለሁኝ። የአካል ጉዳተኞች ብዙውን ጊዜ በምንሰራ አብዛኛው ቦታዎች ላይ አካል ጉዳተኞች ከፍሎ ማሰራት ፕሮባብሊቲ የላቸውም። እኔ ሌላ ቦታ ገጠር ምናምን ላይ ሰርቻለሁኝ፣ የለም። ስለዚህ እዚህ አካባቢ ስመጣ ኤንጂዎችም ስፖንሰር ሆነው ያሰራሉ። መከላከያ ሰራዊቱም ከፍሎ በጀት አላቸው። መከላከያ ሰራዊቱም ከፍሎ እንደሚያሰራ አየሁኝ። ከዛ በኋላ ወደ ግሉ መክፈት ተነሳሳሁኝ። ለጊዜው አራት ሰራተኛ አለኝ። ቮለንተርሊ ደግሞ ባለሙያ ሆነው ቮለንተርሊ ምንም ሳልከፍላቸው እየሰሩ እያገዙኝ ያሉት። እንደምታየው ድርጅቱ ብዙ መስፋት ነበረበት። ኦልሬዲ አምስተኛ ዓመቱ ነው። ይህን ከፍቼ መስራት ከጀመርኩኝ አምስት ዓመቱ ነው። ከጥገና ነው የጀመርኩት። አሁን እግዚአብሔር ይመስገን አለ የሚባለውን ቴክኖሎጂ ማምረት መስራት የምንችልበት ደረጃ ላይ ደርሰን እየሰራንም ነው ያለ ነው። ከጦር ሰራዊት ጉዳተኛ አንስቶ ማንም በመኪና አደጋ ይጎዳ በተለያዩ አጋጣሚ ያሉትም ሰዎች አገልግሎት እየሰጠን ነው ያለ ነው። የተሻለ ቦታ ሰፊ ባገኝ ምን ባረግ ብዙ ሰራተኞችን ቢያንስ እስከ 20 ፕሮጀክት አለን። እግዚአብሔር ፈቅዶ ያ ፕሮጀክት ተሳካ። እስከ 20 ሰራተኞች የሚሆኑትን ቢያንስ 50% የሚሆኑትን አካል ጉዳተኞች ነካተን ለመስራት ዝግጅት ላይ ነን ያለ ነው። ስለዚህ ያኝን ከመንግስት አንዳንድ ድጋፎች ይህን የቦታ ነገሮች ምናምን ሲኖሩ ያን ወደፊት ሰፋ አድርገን እንሰራለን ብለን ነው የምናስበው። እኔ ጋር የሚሰሩት ነገሮች መጀመሪያ ማሽኖቹ ምናምን እዚህ አገር ላይ ምንም አይነት ነገር የለም። ከማሽን አንጡ ሮ ማቴሪያል ይቅርና ብሎን እንኳን ለመቀየር የሚያስችለን እዚህ ሀገራችን ውስጥ የለም። ግን በተለያዩ ቴክኖሎጂዎች አሉ። በእንጨት ስራዎች፣ በመኪና ስራዎች ብት ስልክ ላይ የተፈለቀ አክሰሰሪ ሁሉ አለ። ግን በአርቲፊሻል ስራ ላይ ምንም ነገር የለም። መጀመሪያ ደግሞ በፕራይቬት ካምፓኒ የመጀመሪያው ይሄ ነው። ምስራቅ አፍሪካ ላይ ብትሄጂ ኩንቻል ኦርቶፔዲክ ሴንተር ምስራቅ አፍሪካ ውስጥ የለም በፕራይቬት የሚሰራ። በመንግስትም ቢሆን አልፎ አልፎ በክልል ደረጃ አንዳንድ ቦታ ላይ የተሰራ ያለው። ስለዚህ እቃዎችን ለማግኘት ማሽኖችን ለማምጣት ብዙ ችግር ነበረ። ጓደኞችም ረድተውኛል። ቤተሰቦቼ፣ በተለያዩ አጋጣሚ ያወቅኳቸው ሰዎች ረድተውኝ ማሽኖች ሁሉ ገብተውልናል። ጥሬ እቃውም ሁሉ ነገር የምታየውን ትምህርት ያሉ እቃዎችን የምታያቸውን እቃዎች ከውጭ የመጡ ነገር አሁን ይሄ ምንድነው ጥሬ እቃ ሳይሆን ፋይናላይዝድ ሆናል። አሁን እኚህ ሰርተን ሞልዱስ አስገብተን አቅልጠን ሰርተናል። ከዛ ውጭ የሚሰሩ ነገሮች ደግሞ ምንድን ነው ኢንሶል ጫማ ውስጥ የምትገባ ከምላስ ይጀምራል የሚሰሩ ነገሮቹ። እግራቸው ወደ ውስጥ የተገለበጠ ሰዎች ጫማ እናስገባለን፣ ይሄ ፍላት ፉት ምናምን ለሆኑት። ከዛ የጀመረ እስከ ቁርጭምጭሚት፣ ከቁርጭምጭሚት ከፍ ብሎ ከጉልበት በታች ከጉልበት ላይ ከፍ ብሎ እያለ ይሄዳሉ እስከ ወገብ ድረስ። የአንገት የወገብም ችግር ያለባቸውን ሰዎች እንሰራለን። እጅ ላይም ያሉ አሁን ቴክኖሎጂን ያማከሉ እጆችን ሁሉ እንሰራለን። ማዮሌትሪክ ምናምን የሚባሉ ነገሮችን ከውጭ ቢመጡም እኛ የገጣጠምን ለሰዎቹ አስፈላጊውን ነገር እየሰራን ነው ያለ ነው። እድሜ አሁን ህፃን ልጅ ከአድርጎ እስከ እድሜው 12 13 ምናምን የሚሞሉ ልጆች በየአራት ወር መቀየር አለበት። በየስድስት ወር ወይ በየስምንት ወር በአመት መቀየር አለበት አለ። እድገት አላቸው፣ በሱ ይቀየራል። ከዛ ውጭ እድገቱን ያበቃ ሰው ከሆነ ምን መሆን አለበት? አንደኛ በጣም ጥብቃ በጥንቃቄ እንዲይዙት እነግራለን። ያም ማለት ሶስት አመት አራት አመት ድረስ ይጠቀሙታል። ያ ማለት ባለው አክሰሱ አንደኛ ሲመጡ ወጪ ነው። ሲመጡ ምንድን ነው ወይ በጥገና እንመልሳለን። ተሰብሮ ካልሆነ በጣም ወፍራም የነበረ ሰው ካስቶ ካልሆነ ሶስት አመትም አራት አመትም ይጠቀማሉ። ምንም ችግር የለውም። ከዛ በላይም አሁን ተጠቅሞ እስከ 10 ዓመት የሞሉ ሰዎች አሉ። እግዚአብሔር ይመስገን የአቅም ችግር የለኝም። አሁን ብዙ ማቴሪያሎችም አሉኝ። አሁን ያለው ችግር የቦታ ነው እንጂ ቮለንተርልም እየመጡ ባለሙያዎች፣ ጓደኞች ያግዙኛል። ልክ እንደኔ ተመረቁ ያሉ ልጆች አሉ። ከሙያውም ወጥቶ ሌላ ስራ የሚሰሩ ልጆች ቮለንተርልም መጥቶ ስለሚያግዙኝ እንደ ሰው ብዛት ነው። ዛሬ 10 ሰው የሚመጣ ከሆነ ቅጥሩ አስይዛለሁኝ። ባለሙያ አንድ ሁለት ሰው ግን ላይ ጨምራለሁኝ። 10 አገልግሎት እንሰጣለን። ስናለማምድም ባለሙያዎች አሉ ቮለንተርልም ያግዙኝ። ስለዚህ የማንኛውም ያህል ሰው ቢመጣ ምንም ችግር የለም። የማስተናገድ አቅሙ አለን፣ እንሰራለን። ሰርቪሱ የአካል ጉዳተኝነት እንደ ማንኛውም ሰው ወለምተማም እንደሚፈጠር ነገር ነው። ሲሰበር የትም መንቀሳቀስ አይችልም። አካል ጉዳተኛ አርቲፊሻሉ ከተሰበረ ምንም ነገር የትም መንቀሳቀስ አይችልም። ሲመጡ ቀንም አንልም፣ ቅዳሜ አንልም፣ እሁድ አንልም። በመጡ ሰዓት ላይ አገልግሎት እንሰጣለን።